هنا يهولش من بنبرككم دجو تدفجي ودرسو بيستقن كلون نغر تجي انشن اندي اسرسان بول كدبرو اوكو اندان اوكا زمان لنك زيرو دمم يهولش يا سيطان من قال يكفو تشاورا من باغو بددو بزير باغو ارى كوستي ياسطاش انجين ياسرس سايلت مودان مروج علي نبر ماسكبالات غنالني غزي غنالني غزي سيطان من قال صدقو طبقات لي نال اندما تمچوكو ميلودي انترتينمنت ميلودي انترتينمنت غطموچن موسيقاوچن تركاوچن نا يتلايو يكينا طوب سراوچن يزولاچو بيوتيوب شانالو بكبلوال እናንተም ላይክ ሼር ሰብስክራይብ ያደረጋችሁ ቤተሰባችን ይሁኑ ሜሎዲ ኢንተርቴይንመንት የሁሉ ጊዜ መዝናኛችሁ ነው ይቀጥላል ቤተሰባችን ይሁኑ በጊዜ ውጀት ውስጥ ሁሉ ነገር መጥቶ ሁሉ ነገር ያልፋል ቀን ሁሉ ቀን ሲያጀት አሮጌ ያለሙቶ አዲስ ይወለዳል ላንቺ ያለኝ ፍቅር ታሪክ ያልፋል ተረት ነው ይባላል ለክ እንዴ ተገፋ ልጅ እናቱን እንዳጣ ፈላጊ እንደሌለው ከቤት እንደወጣ ባይ እንደማያዩት የተቀበለ ፈንጂ ሲያልፉት እንደሚኖር አፈጠብ ሰከለች ዝናብ እንደመጣው የባለድል አርማ ተጣብቆ እንደሚታይ ከመስቀያው ማማ እንደሌለው ሁሉ እንደሌለው ሌላው የወሬ ባዘቶ ጠያቂ እንደሌለው የጊዜን ተፈንቶ ያልፋል ተለቁ ያልፋል ተከርችሙ በዝምታ ክዳን በጭንቀት ተዘግቶ ከጊዜ በኋላ ከልቤ ለፈጣይ ትልቅ ፈገግታሽ ጅባሽን ይጠፋል ያጡን ጣላንሽ ተኖ ይሰወራል በየደመናው ላይ በየሰማያቱ ሁሌ የሚታየኝ ሰርክ በየለቱ ያገጽሽ ደብዙ ጅባሽን ይጠፋል ገጽሽ ያጠፈበት ሰሌዳው ይነትባል ደመናው ይዘንባል በነፋስ ፍጨት ውስጥ አልፎ የሚሰማኝ ያድምጽሽ ይርቃል ሙዚቃ የሚመስለው ሳቅሽ ለዛ ያጣል አሻቅቤ ማት ያቺው ጨረቃ ያው እንደልማዱ አምራት ወጣለች ከመሃል ልቧ ላይ አንቺን አሶግዳ ሌላ ሴት ታቀፋለች ይሆናል ኢቮሉሽን በኔ ልቦና ውስጥ መናፈቅ አይደለም ሰቀቀን አይደለም መቆጨት አይደለም እርግፍ አርጎ መተው በጊዜ ውደት ውስጥ ወደፊት መገስገስ ከትዝታዎችሽ ዘላለም የራቀ መርሳት ነው ከተዘታዎችሽ ዘመናት የራቀ መጻፍ ያለክስ ይሆናል ታያለሽ ከዚህ ሁሉ በፊት ግን በትመጫት መጭ ልቤ ተወጥሮ መምጫሽን ያስሳል ባልያዙት ከተሩ በጠራራ ጻይ ሲጠብቅሽ ሁሉ በጨረቃ መውጣት ከቀንጋ ተቋቁ ፍንቱ ባለምሽት በጠጣ ጨረቃ የዘላለም ፍቅርን ዘላለም ጥበቃ ቀንሎ ቀን ሲያጀር ናፍቆት ከተስፋ ጋር አንድ ላይ ሲደመር ከሺ ጩኸት መሃል ድምጽሽ ይወለዳል ከዚህ በጥቅጥቅ ቀለም ምስልሽ ይከሰታል እኔ አንቺ እኛ ትናንት እኔ አንቺን በሚነካ ፀሐይና ንፋስ አንጀቴን ማሳረር ጥላና ነጠላሽ አንቺ የሞት አፍ ላይ ቆሜ ድጋፍሽን ስሻ የምትጠየፊኝ ሐሳብ የማይገባሽ እኛ ምን እንዳገናኘን ትዝታ የሌለን የኛን ቢጤ ጥብረት ስም የምናጠለሽ ዛሬ እኔ ምስራቅ ከመፍካቱ ከንጋት ቀድሜ ፊቴን የማከስል ማኩረፍ የሚቀመኝ አንቺ ሳሎኔ ተቀምጠሽ ደምቀሽ ምታበሪ የቤቴ ውስጥ መለያ እኛ ሳንገናኝ በፊት የሚለያየንን ሙሾ ምን ደረደር ቀኔን የሚነቀ አኔ እንዳንዳ ፍቃድ በቅፍሽ ውስጥ ሰውን ከጉም የምነጥ በተሰናበትሽም በእያንዳንዷ ከስበት ፊት የሚገለጥ
ትንፋሽሽ ሲያሙቀኝ እንደ ሰማይ መቀጥ የኔ መሆንሽን ሳይ በየለት መፈካ ምናምን የሚላት ከድምፅሽ ከገጽሽ ትዝታዬን መቅዳት ከመናም ያጠግበኝ ዝቅ ብሎ ቅፋትሽ ከፍ ሲል ልጥሻሽ የሚያንገበግበኝ የኑሮዬን ሁሉ አልፋና ኦሜጋ ጠረፉን ሳዘጋጅ ውስጡ አንቺን የሞላው ምሳሌ ማደርግሽ በየነገር ሁን ባልተገኘሽበት ተገኝተሻል እያለ ከመኖሬ በላይ ከትንሣኤ በላይ ከፍስሐ በላይ የምታስፈልጊ ከህልፈትሽ ማዶ ለነፍስሽ ምስክር አምላክ ፊት የምገኝ ገደቤን አላውቅም ሳፈቅርሽ ድነኝ።